አይገርምም? ፊርዖን ጌታ ሊፈራ ይችላል? what አንዳንድ ወጣቶች ከመቸኮል የሆነ ተውሂድ ትምርት ያስተምርና ሁጃ ቆምይበታለው ከፍሯል ሲል ተመለከተዋል። በዲን ስም እና ማለን ዘወች ሰው ይሁን ሄዶ እንዲያስተካክል መንገር እየተቻለ ሰው መሃል ሰው መምከር አንተ ገለ እንደው አላህን አትፈራ ምልሷል። ይሄ ማለት ተውቢ ወቀሳ ነው። አወራ ነው እኮ ጋይስ ፌስቡክ ላይ የሆነ ቦታ ላይ አወራ ነው ቀላል አይወራን ተቀደድን ሚሰማ የለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በጣም በሚገርም አስተማሪ ቪዲዮ ተመልሼ መጥቻለሁ ማለት ነው። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ አራቱ ታዋቂ ኡስታዞች ለሶሻል ሚዲያ ወጣት በጣም ከባድ የሆነ ማስጠንቀቂያ አስተላልፈዋል ማለት ነው። ለመሆኑ አስተላልፉት ማስጠንቀቂያ ምን ይሆን? በዚህ ቪዲዮ ላይ በሰፊው ማስመለከታችሁ እና ማለት ነው። ከዛ በፊት ግን ኡስታዞቹ ላስተዋውቃችሁና እነሱ የተናገሩትን መልእክት ደግሞ በራሳቸው አንደበት በቪዲዮ የምትመለከቱት ይሆናል። ወደሱ ምን አልፈውና ማለት ነው። መጀመሪያ ኡስታዞቹ ላስተዋውቃችሁ። በመጀመሪያ ደረጃ የምናገኘው ኡስታዝ ካሊድ ክብሮም ነው። ኦ ኡስታዝ ረሳሁት። ኡስታዝ አትበሉኝ ብሎ ነበር እኔ በመርሳቴ ነው ይቅርታ። ካሊድ ባላለሁ ኡስታዝ ብለ በጣራኝ በጣም ይመቸኛል። ባይዘዌ ግን እኔ ወንድም ኻሊድ ብሎ ሲጠሩኝ ነው ደስ የሚለኝ። ባይዘዌ ብታምኑ ባታምኑ ዳይም ኡስታዝም ሳይሆን ወንድም ኻሊድ ብሎ በጣም ይመቸኛል። ኻሊዶ ደግሞ ቢያረጓት አሪፍ ነው። በመቀጠል የምናገኘው ኡስታዝ ያሲን ኑሩ ነው። ከዛ በኋላ ደግሞ ኡስታዝ በድር ሁሴንና ሼህ መሐመድ ሐሚድ ናቸው። የነዚህን ታዋቂ ኡስታዞች መልእክት አንድ በአንድ ወደ እናንተ አጋራለሁ ማለት ነው። አሁን በቀጥታ ወደ ቪዲዮ። ውድ ተመልካቾች በመጀመሪያ የምናገኘው ቪዲዮ የኡስታዝ ካሊድ ክብሮም ይሆናል ማለት ነው። እሱን እንመልከት። ወላሂ እኔ አንዳንድ ጊዜ በጣም ነው የምንገረመው። ኢስላማዊ ዳዕዋ ተብሎ መሻይኾችን፣ ዑለማዎችን፣ ዳዒዎችን፣ ኡስታዞችን ምናምኖችን በጣም የሚያንቋሽሽ ሆነ አስተምሮት እንሰማለን። ሰዎች ከተሳሳቱ የተሳሳቱትን ነገር ኤ ቢ ሲ ዲ ብሎ ማስተካከል አለበት፣ ማረም አለበት፣ ይሄ መነገር አለበት። በዚህ ትርጥር የለኝም። ግን ስድቡንና ሌሎች ነገሮቹ ምንድነው ያመጣው? እያንዳንዱ የሰው ልጅ በውስጡ ኸይር አለ። አይዋ ነዓም። የሚገርማችሁ ነገር በጣም የሚደንቃችሁ ፊርዖን በውስጡ ኸይር ነገር ነበር። ሱረቱ ጣሃ ላይ እንዴት ፈቁላ ለሁ ቀውለን ለይነን ለዐለሁ የተዘከሩ አው ይኽሻ። ለፊርዖን ሄደ ስታናግረው the most beautiful የሆነ ንግግር soft speech ተጠቀም። ለማ ለፊርዖን? ፊርዖን ማን ነው? انا ربكم الاعلى يا لنو اليس لي ملك مصر وهذه الانهار تجري من تحتي يا لنو يمرشا يايغو طغولا يدرسو اسو نو فرعون حصاناتنكو بيامتو عند امت يزلل ميجلسون لذي سو الله رسول كريم يهونون موسى لكلتا ان موسى تدكو كهارون غا هيدو من بلوت على فرعون استناغروت لسلس قال تتكامل لمن ሁለት ፖቴንሻል አለው በውስጡ በፊርዖን ውስጥ ሁለት ፖቴንሻል አለ። ምን ለአለሁ የዘከር ተዘክር ሊያደርግ ይችላል፣ ሪማይንድ ሊያደርግ ይችላል፣ ሊያስታውስ ይችላል። አው ይኽሻ ወይንም ጌታን የሚፈራበት ፖቴንሻል ፖሲቢሊቲው በውስጡ አለ። ጌታ ሊፈራ ይችላል። አይገርምም? ፊርዖን ጌታ ሊፈራ ይችላል። what እና ታዲያ አንተ አንድ ሰው ተሳሳተ ብለህ ምትለው ምንድነው? ሱብሃንአላህ። በቃ ተሳስተዋል፣ እናርማቸዋለን፣ እንመከራቸዋለን፣ እንገሳቸዋለን። ከዛ ውጭ ግን ዱላና ድብድብ ቦክስና ስድብ አስፈል። አረ ተረጋጋ ፍሬንድ። አረ አይነፋው። ድምድን ነው ት ሙሳ ቆሰው ገለዋል። ባጋጣን ድንገት አንድ ቀን አንዴ በቦክስ ሲመቱት ሙሳ በቦክስ አይምታል። ለጥ ነው የምትለው፣ በቃ ሌላ ነገር የለው። ፈወከዘሁ ሙሳ ፈቀደ አለ። እንደ ድንገት እኮ ነው በቦክስ ሲለው ሰውየው ተኝቷል። ውሃ ቢደረግለት የለም ሰውየው። ከሰዓት በኋላ ጀናዛ ሰላት ቀብር ምናምን። በጣም አስቸጋሪ ነው። አወራ ነው እኮ ጋይስ ፌስቡክ ላይ የሆነ ቦታ ላይ አወራ ነው ቀላል አይወራን ተቀደድን ሚሰማ የለም። ከኔ ጅምር ነው ነገራችን ላይ ከኔም ሚሰማ የለም። ጋይስ መስማት ይፈውሳል። ትክክል። መስማት ምን ያረጋል? ይፈውሳል። ብዙ በማውራት በሽተኛ ይኮናል። ባይዘውኝ ሐቅ። ወደ ተመልካቾች እንግዲህ የመጀመሪያው ቪዲዮ የሚገርምና ያበደ ቪዲዮ እንደሆነ ሁላችሁም ተመልክታችሁታል። ኡስታዝ ካሊድ ክብሮም በዚች ባጭር አንድ ደቂቃ ውስጥ ያስተላለፈው መልእክት ሁላችሁም ሰምታችሁታል። ኖ ኮሜንት እኔ ምን ማለት አስተያየት የለኝም። ቪዲዮ ራሱ ስለሚናገር ማለት ነው። የተሰማችሁ ነገር ኮሜንት ላይ ብቻ እንድታስቀምጡልኝ ይፈልጋለሁ። አሁን በቀጥታ ወደ ሁለተኛው ቪዲዮ ምናልፍ ይሆናል። ሁለተኛው ቪዲዮ ላይ ደግሞ ኡስታዝ ያሲን ኑሩ ለሶሻል ሚዲያ ወጣት ያስተላለፈው በጣም የሚገርም መልእክት አለ ማለት ነው። መልእክቱ ምን ይሆን እስኪ እንመልከተው። እኔ ሰዎች እስልምናን ተቀብለዋል፣ ዚናን ትተዋል፣ ኸመር ትተዋል፣ ነገር ግን ውስጣቸው ያልወጣ ሽርክ አለ።
ሽርክን ማስወገድ ፕሮሰስ ነው ሁደት ይፈልጋል ማለት አንድ ማህበረሰብ ተውሂድ ስላስተማርከው kitab ተውሂድ ስላስቀራው ተለወጣ አይደለም አንድ አንድ ወጣቶች ከመቸኮል የሆነ ተውሂድ ትምርት ያስተምርና ሁጃ ቁሚበታለው ከፍሯል ሲል ተመለከተዋል ይሄ አይደለም አታስተውሱም ደ ነብዩ ሰለላሁ ዐለይሂ ወሰለም ከሰሃቦቹ ጋር አንድ መንገድ አቆራርጠው ሲሄዱ እነዛ ቁረሾች ሙሽሪኮቹ አንዲት ዛፍ አለቻቸው መሳሪያዎቻቸውን ያንጠለጥሉባት መሳሪያን ተለጥሉና ዛፉ ተባርክልናለች ጦርነትና አሸንፋለን ብለው ያስቡ ነበር ረሱል ተቆጡ እና ሐሱነን ይሄማ የቀደም ህዝቦች ፈለጋ አይደለም እንዴ የሙሳ ህዝቦችም ይሄን ያሉት ብለው ታሪክ ነገሯቸው የሙሳ ህዝቦች ምን አረጉ አላህ ፈርዖንን ሲያሰምጥላቸው ወንዙን ከፍሎ በተአምር ያሳለፋቸው ከአስራ ሁለት ነው አላህ የከፈለላቸው እስና አሸራ ነቂበን ስለነበሩ አስራ ሁለት ጎሳ ነው የሙሳ ህዝብ ለያንዳንዱ ድልድይ ተሰርቶለታል ሚያልፍበት እዚህና እዚ ወንዙ ቆሞ ማለት ይሄን ተአምር አይተው ወንዙን አቋርጠው ሲወጡ ሰዎች ጣውት ሲያመልኩ አገኙ እጃለና ኢላሃን ከማለሁም አለካ ለኛ መስኪ አምላክ አድርግልን እነሱ እንዳላቸው ሁሉ አሉ ሙሳ ተበሳጨ እናንተ በርግጥ አላዋቂ ህዝቦች ናችሁ ሲሉ ገሰጿቸው ለውጥ ሂደት ነው ፕሮሰስ ነው እልሰና ወርተምካችሁ እንግዲህ ሁለተኛው ቪዲዮ እንደተመለከታችሁት ነበር ኡስታዝ ያሲን ኑሮ በዚህ አጭር ደቂቃ ውስጥ ሶሻል ሚዲያ ላይ ያለው ወጣት ምን አይነት ሁኔታ ላይ ነው ያለው እንዴት አድርገውን ያስተማራ ያለው ማህበረሰቡን የሚለውን ነገር ራሱን ወጣቱ እንዲገመግም ትልቅ የሆነ መልእክት አስተላልፏል ማለት ነው ሁላችሁም መልእክቱን ወስዳችሁ እንድትጠቀሙበት እኔን ጨምሮ እኔም ከዚህ ነገር ብዙ ነገር ማራለሁ በያስባለሁ እናንተም ብዙ ነገር ተማራላችሁ ብዙ ነገር እንወስድበታለን ማለት እንሻላ የተሰማችሁ ነገር በቪዲዮ ላይ ኮሜንት ላይ ታስቀምጡልኝ በቀጥታ ወደ ሶስተኛው ቪዲዮ የምናልፈውና ማለት ነው ሶስተኛው ቪዲዮ ላይ የምናገኘው ደግሞ ተወዳጁ ኡስታዛችንን ኡስታዝ ወኢንጂነር በድር ሁሴን ይሆናል ማለት ነው ኡስታዝ በድር ሁሴን ያስተላለፈው ድንቅ የሆነ መልእክት አለ ይሄም ሶሻል ሚዲያው ላይ ያለው ወጣት ነው ወጣት ነው በተለይ ጧሊበል ዒልም ላይ ያለ ወይንም ተማሪ ነን የሚለው ወጣትና ወጥቼ ማስተምራለሁ ለሚለው ወጣት ነውና እስኪ በጣም የሚገርም መልእክት ያስተላልፈው ይሄን መልእክት እንስማው ወደ ቪዲዮ በተለይ በዘመናችን ከባድ ወንጀሎች ሆነው ግን ወንጀል መሆናቸው እስኪረሳ ድረስ እኛ በቀላሉ ምንፈጽማቸው ነገሮች በስተዋላዩ አለኳ ወንድምን ማማት አንስተን ስለ አንድ ሰው እንደፈለግን መናገር ይሄ እንደው እንደ ወንጀል እየተቆጠረ ነው እንዴ በዘመናችን አንዳንድ ጊዜ እንደው ቢስሚዲን በዲን ስም ሁላችንም እንወድቅባት ናትች ሁላችንም ራሳችንን መከብገብ ያስፈልጋል አይደለም በዲን ስም እናማለን ሰዎች ሰውየውን ሄዶ እንዲያስተካክል መንገር እየተቻለ እንዴት አድርገን ያንን ነገር እንመልስና አስተካክለው ብለን መጨነቅ እየተቻለ አጠቃላይ በየቀኑ የምንፈጽማቸው ወንጀሎች ቀልብን ወደ ምን እየወሰዱት ነው ወደ ሞት ሰውነታችን የቀልባችን ቀብር ይሆንና የሚንቀሳቀስ ጀናዛ እንሆናለን ብለዋል አላህ ይጠብቀን ቀብሩን የተحرك ቀብሩ ራሱ የሚንቀሳቀስ ቀብር ይሆናል ሰውየው ልብ ውስጥ ማነው ሰውነቱ ውስጥ ቀልቡ ሞታ ተቀበራለች ወሆ ላይድሪ መሞቷን እንኳን ሳያቅ አላሁ አክበር ወርተመልካቾች እንግዲህ ኡስታዝ በድር ሁሴን በጣም የሚገርም መልእክት ነው ያስተላልፈው ሐቂቃ እናባት ብዙዎቻችን ወደቅንበት ችግር ነው በያስባለሁ በዚህ ላይ ብዙ አስተያየት መስጠት አልፈልግም ነገር ግን ሁላችንም ራሳችንን እንድንፈትሽ የሚረዳ ቪዲዮ ነው በያስባለሁ አራተኛ ቪዲዮ ላይ ደግሞ እናገኛቸው ተወዳጁ ሼኻችን ሼህ ሐሚድዲን ይሆናሉ ማለት ነው በጣም የሚገርም መልእክት ነው ኡስታዝ አስተላልፈዋል ለመሆኑ መልእክታቸው ምን ይሆናል እስኪ እንመልከተው አልኢማሙ ሻፊዒ ረሂመሁላህ እንዲህ ይላል تعهدني بنصحك في انفرادي لتمكرني كفلك بتشين هونكو بتنساعد فلقا مكرني وجنبني النصيحة في الجماعة بس هو محك الممكرن قل حارك اللي لمن فإن النصح بين الناس نوع من التوبيخ سو محك سو ممكر أنت قل إنه الله أنا أتفرع من السؤال إيه مالا التوبيخ وكأسا نور ما قالت نور أولا لذلك ይሄ ተገቢ አይደለም በግላችንም ደግሞ ሌላውን ሰው ማማት የሱን ከልኮ እንዲያለ ችግር አለበት ገለ እንዲያለ ችግር አለበት ብሎ ማውራት የኛ ድክመት መገለጫ ነው ያንንም ሰው ከጥፋቱ አይመለሰውም እኛንም ጥሩ አያደርገን ስለዚህ በሰው مشغول ከመሆናችን በፊት በራሳችን ኃይል እስቲ መነጻራችን ማስተዋታችን እኛን ታሳየን አይናችን መቼም አሻግራ ነው መጣየው መልሶ ለማየት ግን ማስተዋት ፊታችን ከደንቀን ምንነታችን ግልጽ ይሆንልናል
አይባችንን የሚያሳይ መስታወት ማለት ነው። አንድ ነገር ልንገራችሁ ያዟት። ማንንም ሰው ሰውን ከፍ ዝቅ የሚያደርግ ከሆነ ራሱን የሚያደንቅ ሆኖ ማጥተሽ ሩጅም ስላለበት ነው ራሱን ስለሚያደንቅ ሴትም ከሆነ ትች ደግሞ ትላለች ጓደኛዋ ወይ ደግሞ ምቀኛ ሲሆን ከሁለት ተለጣ ወይ ኩራት አለበት ወይ ምቀኛ። ወደ ተመልካቾቼ ቪዲዮዎቹን እንደተመለከታችኋቸው እነዚህን ይመስሉ ነበር። ታላቁ ሼኻችንን ጨምሮ ተላዩ ኡስታዞቻችን ያስተላለፉት መልእክት በሚገባ ተመራችሁባቸዋል፣ ብዙ ቁም ነገሮች ወስዳችሁባቸዋል በያስባለሁኝ። መጀመሪያ ላይ እንግዲህ ኡስታዝ ካሊድ ክብሩም ያነሳው ነጥብ ነበር፣ ሰዎች አልተቀየሩልንም፣ ሰዎች ሊቀየሩ አይችሉም የሚል ግንዛቤ አይምሮችን ላይ ማውጣት አለብን ማለት ነው። ሞክሩ ሰዎችን በህክማ ተጠቅማችሁ ካሉበት አዝቅጥ ነገር ለማውጣት መሞከር መቻል አለባችሁ እንጂ ከሌኮ እንደዚህ ነው ከሌንደ ጀጅ ሳታደርጉ ሰዎች ላይ ሳትፈርዱ መሞከር አለባችሁ፣ ጥግ መሞከር አለባችሁ። ለዚህ ደግሞ ፈርዖን ትልቅ ምሳሌ ይሆናል የሚል ነገር አንስቶ ነበር ማለት ነው። ፈርዖን እኔ ጌታ ነኝ እንኳን ይያለ እንደዛ እንኳን ማለት ነው። ነገር ግን አላህ Subhanahu Wa Ta'ala በሙሳ በነብዩላህ ሙሳ አማካኝነት እስኪ ምናልባት ልቦ ቢራራ ቢመለስ ሂድስኪ እስከማለት ደረጃ ደርሶ ነበር። ይሄ ምን ያመለክታል? ከዚህ ላይ ምን ነው ስለቁም ነገር ምንድነው? የፈለገ ጠማማ ላይ ያለ ሰው ቢሆን ተስፋ መቁረጥ የለብንም፣ በአላህ ላይ ተስፋ መቁረጥ የለብንም። ያ ሰው ሊመለስ ይችላል። የኛ ህክማ ጥሩ ከሆነ ሰውየውን የመመለስ አቅም ይኖረናል ማለት ነው። ሁለተኛው እንግዲህ ኡስታዝ ያሲን ኑር ያነሳው ምንጥብ ነበር ማለት ነው። ምናልባት ጧሊበል ዒልም ላይ ያለን ሰዎች ወይንም ገና ዒልምን በመፈለግ ላይ በመማር ላይ ያለን ወጣቶች የምንሰራቸው ስህተቶች አሉ ማለት ነው። ላይክ እኛ ያወቅን ይመስለንና የሆነ ኪታብ ስንቀራ የሆነ ጥሩ ጥሩ ነገሮችን ለኛ አውቀናን ብለን ምናስብበት ሰዓት ላይ ሌሎችን ወጣቶች እንከታች ያሉትን ገና አላወቁም ብለን ምናስባቸው ወይንም መጥፎ ቦታ ላይ ያሉ ወጣቶችን የሆነ ኢግኖር የማድረግ ነገር የማግለል ነገር ኢቭን አንዳንድ ቦታ ላይ ደግሞ እስከ ማክፈር ደረጃም ድረስ የሚያደርሱ መጥፎ ቃላቶችን እንጠቀማለንና ከነዚህ ቃላቶች መቆጠብ አለብን። ላይክ ኢቭን ኩፍር ላይ ያለ ሰው ሽርክ ላይ ያለን ሰው እንኳን ምን መለስበት መንገድ ምን አይነት መንገድ ነው? ትክክለኛ ንያችን በቃ ያ ሰው እንዲመለስልን ከሆነ ቁጭ አርገን እስኪ አንድ ሰዓት ይፍች ሁለት ሰዓት ይፍች ያለበትን ችግር ቁጭ ብለን ተረተነው ካለበት መጥፎ ነገር እንዲመለስ በትክክለኛ ንያ ሰው ይሆን አግኝተን ለመምከር ደግሞ እንሞክር። ሶሻል ሚዲያው ላይ መምከሩ እንዳለ ሆኖ ነገር ግን በአካል ደግሞ ሰዎችን እንዛን በሚዲያ መከራቸውን ሰዎች በአካል እስኪ ከማንንም ገንጥለን ብቻቸውን ቁጭ አርገን ደግሞ ለመምከር እስኪ እንሞክር። ከሚዲያው ውጪ ነው ማለት ነው። ሚዲያውን የናንተ ነው የናንተ ምርጫ ነው የምትመክሩበት መንገድ ማለት ነው። ግን በአካል ደግሞ ሰዎችን ሳብ አድርጎ ለመምከር እስቲ እንሞክር። በቃ ንያችን ንጹህ አድርገ ምን ማንንም አያየንም። ምሳሌ እኛ ሰዎችና አላህ ብቻ እናረል ያለ ነው። ቁጭ አድርገን እስኪ ሰዎችን ለመምከር እንሞክር። ይስተካከላሉ ያስባሉ። ለዛሬ ነበረኝ ቪዲዮ ይሄን መስል ነበር። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት ደግሞ ላይክ ማድረጋችሁ እንዳትረሱ፣ ሼር ማድረጋችሁ እንዳትረሱ። ሰላም አለይኩም ወራህመቱላሂ ወበረካቱ።